جن يمين وربت موتا عنا بيت آياتهم بلا ونبرة يوردو جسيتو تنا مع برايت فتمنتم اندزيو سيالك سود لنبرة استوصلو يعني يالك أسود وازنو أهون يالك أسود يالو تدقمو بدستانو ان كوان دستيالاتشو بدقامي يز أليش دا فولو مغزا سيد سيالك سنبرة أهون دقمو انهو بدستا ايانا بو ايتاك اقفونو يمي كنود ابي اسوچنم كبرت كنتيبال بليو نيتا عند تامسكنو لي تايقالو كبراتنا كبران مري مالت اندزي كبرت سبون مول مالت نو اناتنت مرينت سيتنت كتمان ماستدادر بمقات مورال نسطو لي تايقالو كبراتنا كبران انكون دسيالاچو كلب ارغننا مسكنالن جگار گاچو امنا مسكنالچو كبرت كنتيبال امنا مسكنالن ወደ ሌሎቻቸው እናልፋለን ከልብ አርገን ነው እናመሰግነው ከልብ እናመሰግናለን በክብር እንድንሸኛችሁ ጠይቃለሁኝ ልጅቷንም እንኳን ደስ ያለሽ ለማለት እንደወዳለን እናንተንም እንኳን ደስ ያላችሁ ለማለት እንደወዳለን እጅግ በላቀ አክብሮት ሸኛችኋለሁ አስብዬ ከልብ እናመሰግናለን ተነክቶ የሰጧቸው ናቸው እንኳን ደስ ያለሽ ቢያቸው ትክብር ከንቲባን እኛው አጠገብሽ ይው ለልጆች እናትነት በተከባር ጉንጫን ከፋር ነው ሰማው ነው እንኳን ደስ ያለሽ ይያሉት ያሉት ይቺ ልጅ እንባ ሲፈስ ተመርክተዋታል እናትነት ልብ ይነካል ኢቢኤስ መጥቷል እንኳን ደስ ያላችሁ አብረው በቴሌቪዥን የዚችን ታሪክ ያሳዩናቸው ከክብርት ከንቲባችን አጠገብ መሆን እነሱ የዚህ ጉዳይ ተሳታፊ ይሆናሉ እንባቸው አብረው ፈሰሱ ናቸው ክብርት ከንቲባችን ደግሞ ይሄንኑ በቴሌቪዥን አይተው እናትነት አንጀት አላስችል ብለዋቸውም ባቸው አብሮ ፈሷል ይሄን ደግሞ አንካራ ሁኚ በትምርት አንደኛ ተወጫለሽ እስከመጨረሻው ድረስ እናስተምርሻለን ከተማ አስተዳደሩ ላንቺ ቁም ነገር ላይ እስከምደርሽ ድረስ አለልልሽ ይያሏት ነው ሞራል ስጡልኝ እናታዊ በሆነ ሁኔታ እቅፍ አድርገው ሳም አድርገው ነው አይዞሽ ግን የሚኖርበት ቦታ እና ቤት አያጡም ብለው ነበር የወረደው ግሴቶችና ማህበራዊ ጽፈት ቤትም እንደዚሁ ሲያለቅሱ እንደነበረ አስተውሳለሁ ያኔ ያለቀሱት ባዘን ነው አሁን እያለቀሱ ያሉት ደግሞ በደስታ ነው እንኳን ደስ ያላችሁ በድጋሚ የህፃን ልጅ ዳቦ ለመግዛት ሲሄድ ሲያለቅስ ነበር አሁን ደግሞ እንሆ በደስታ እያነቡ እየተቃቀፉ ነው የሚገኙት ኢቢኤስዎችንም ክብርት ከንቲባን በልዩ ሁኔታ እንድታመሰግኑ ልይ ጠይቃለሁ ክብራትና ክብራን መሪ ማለት እንደዚህ ህብረተ ሰቡን መሆን ማለት ነው እናትነት መሪነት ሴትነት ከተማን ማስተዳደር በብቃት ሞራል እንድትሰጡ ልይ ጠይቃለሁ ክብራትና ክብራን እንኳን ደስ ያላችሁ ከልብ አርገና መሰግናለን ጅጋርጋችሁ ነው እናመሰግናችሁ ክብርት ከንቲባንም እናመሰግናለን ወደ ሌሎቻቸው እናልፋለን ከልብ አርገን ነው እናመሰግነው ከልብ እናመሰግናለን በክብር እንድንሸኛችሁ ጠይቃለሁኝ ልጅቷንም እንኳን ደስ ያለሽ ለማለት እንደወዳለን እናንተንም እንኳን ደስ ያላችሁ ለማለት እንደወዳለን እጅግ በላቀ አክብሮት ሸኛችኋለሁ አስብዬ ከልብ እናመሰግናለን ተነክቶ የሰጧቸው ናቸው እንኳን ደስ ያለሽ ቢያቸው ትክብር ከንቲባን እኛው አጠገብሽ ይው ለልጆች እናትነት በተከባር ጉንጫን ከፋር ነው ሰማው ነው እንኳን ደስ ያለሽ ይያሉት ያሉት ይቺ ልጅ እንባ ሲፈስ ተመርክተዋታል እናትነት ልብ ይነካል ኢቢኤስ መጥቷል እንኳን ደስ ያላችሁ አብረው በቴሌቪዥን የዚችን ታሪክ ያሳዩናቸው ከክብርት ከንቲባችን አጠገብ መሆን እነሱ የዚህ ጉዳይ ተሳታፊ ይሆናሉ እንባቸው አብረው ፈሰሱ ናቸው ክብርት ከንቲባችን ደግሞ ይሄንኑ በቴሌቪዥን አይተው እናትነት አንጀት አላስችል ብለዋቸውም ባቸው አብሮ ፈሷል ይሄን ደግሞ አንካራ ሁኚ በትምርት አንደኛ ተወጫለሽ እስከመጨረሻው ድረስ እናስተምርሻለን ከተማ አስተዳደሩ ላንቺ ቁም ነገር ላይ እስከምደርሽ ድረስ አለልልሽ ይያሏት ነው ሞራል ስጡልኝ እናታዊ በሆነ ሁኔታ እቅፍ አርገው ሳም አድርገው ነው አይዞሽ አለልልሽ ያሏት ከልብ አርገና መሰግናለን ገን የሚኖርበት ቦታ እና ቤት አያጡም ብለው ነበር የወረደው ግሴቶችና ማህበራዊ ጽፈት ቤትም እንደዚሁ ሲያለቅሱ እንደነበረ አስተውሳለሁ ያኔ ያለቀሱት ባዘን ነው አሁን እያለቀሱ ያሉት ደግሞ
بدستانو انكوان دستيالاتشو بدقامي يهز اللج دا فولو مغزاسيه سيالك سنبا اهون دقمون هو بدستا ايانبو ايتاك اكافونو يمي كنود ابيه سوچنم كبرت كنتبال بلي يونيتا اند تامسا قنوليتا ايك اللو كبراتنا كبران مري مالت اندزي كبرت سبون مول مالتنو النات النت مري النت سيت النت كتمان ماستدادر بمكات مولال مستطولي تايكا لو كبراتنا كبرات نقوان دستي على اتشو كالب بارغن نامسا قنالن جگارغا اتشو رو من نامسا قناتشو كبرت كنتبان من نامسا قنالن ودليلو تشاتشو النار فالن كالب بارغن لو من نامسا قنو كالب نامسا قنالن በከበረን እንደምሸኛችሁ ጠይቃለሁኝ ልጅቷንም እንኳን ደስ ያለሽ ለማለት እንደወዳለን እናንተንም እንኳን ደስ ያላችሁ ለማለት እንደወዳለን እጅግ በላቅ አክብሮት ሸኛችኋለሁ አስብየ ከልብ ነው ሰግናለሁ ተነክቶ የሰጧቸው ናቸው እንኳን ደስ ያለሽ በያቸው ትክብር ከንቲባን እኛ ተገብሽ ይሄው ለልጆች እናትነት በተከባር ጉንጫን ከፋርገው ሰማው ነው እንኳን ደስ ያለሽ ይያሉት ያሉት ይቺ ልጅ እንባዋ ሲፈስ ተመርክተዋታል እናትነት ልብ ይነካል ኢቢኤስ ሶሽ መጥቷል እንኳን ደስ ያላችሁ አብረው በቴሌቪዥን የዚችን ታሪክ ያሳዩናቸው ከክብርት ከንቲባችን አጠገብ መሆን እነሱ የዚህ ጉዳይ ተሳታፊ ይሆናሉ እንባቸው አብረው የፈሰሱ ናቸው ክብርት ከንቲባችን ደግሞ ይህንኑ በቴሌቪዥን አይተው እናትነት አንጀት አላስችል ብለዋቸው እንባቸው አብረው ፈሷል ይህችን ደግሞ አንካራ ሁኚ በትምርት አንደኛ ተወጫለሽ እስከመጨረሻው ድረስ እናስተምርሻለን ከተማ አስተዳደሩ ላንቺ ቁም ነገር ላይ እስከምደርሽ ድረስ አለንልሽ ይያሏት ነው ሞራል ስጡልኝ እናታዊ በሆነ ሁኔታ እቅፍ አድርገው ሳም አድርገው ነው አይዞሽ አለንልሽ ያሏት ከልብ አድርገን እናመሰግናለን